ቀጣይ ዩኒት grade 11 ነው grade 11 unit 4 cell biology እሺ question number 1 consider the following key events in the study of cell biology 1 Hook describes cells in a cork 2 when Hook discovers protozoa 3 Sheldon and Schwann propose a cell theory 4 Jensen builds the first compound microscope which one of the following represents the correct order from ancient to the recent A 1 2 3 4 B 4 1 2 2 3 3 2 1 4 D 2 3 4 1 እዚህ ጋር የሚጠይቀን ስለ ሴል ባዮሎጂ ሂስትሪ ነው ሂስትሪ ኦፍ ሴል ባዮሎጂን በቸርሳ ስንመለከት በመጀመሪያ በ1595 ዓመተ ምህረት ዘካሪያስ ጃንሰን የመጀመሪያውን ኮምፓውንድ ማይክሮስኮፕ የሰራበት ዓመተ ምህረት ነው ሶ 1595 የመጀመሪያው ነው ማለት ሶ ከዚህ ከተሰጠን ጊቭን ውስጥ ጃንሰን ቢልድ the first compound microscope የሚለው አንደኛ ይሆናል ማለት ነው በመቀጠል በ1665 Hooke describes cells in cork በዚህ ዓመተ ምህረት ሮበርት ሁክ ለመጀመሪያ ጊዜ ማይክሮስኮፕን ተጠቅሞ ሴልን ተመለከተ እሱም ሲያሚውን የሚሰጠው ሮበርት ሁክ ነው ሶ ቀጣይ የሚሆነው ማን ነው Hooke describes cells in a cork የሚለው ማለት ሶ አራተኛ ከዛ ሁለት አንደኛ ከሁክ ቀጥሎ ደግሞ በ1674 ዓመተ ምህረት አንቶን ቫሎይሆኒክ discovers protozoa አንቶን ቫሎይሆኒክ በ100x magnification በነበረው በራሱ ማይክሮስኮፕ ተጠቅሞ ፕሮቶዛ ማየት ችሎ ነበር ሶ በመቀጠል ዩኒክ ዲስከቨርስ ፕሮቶዛ በ1839 ዓመተ ምህረት ደግሞ ሼልደን ኤንድ ሽዋን ፕሮፖዝ ሴል ቲዮሪ ሶ ትክክለኛው መልስ ምን ይሆናል ቾይስ ቢ ነው ቾይስ ቢ መጀመሪያ አይቪ አለ ጃንሰን built the first compound microscope then Hooke described cells in a cork then when Hooke discovered protozoa finally Sheldon and Schwann proposed cell theory Question number 2 one of the differences of prokaryotic and eukaryotic cells is their cell wall this is because cell wall of prokaryotic cell is choice A the site of energy production choice B impermeable choice C stronger than eukaryotic cells choice D made from sugar and amino acids እዚህ ጋር የሚጠይቀን የፕሮካሪዮቲክ and eukaryotic cells ዲፈረንስ ነው መጀመሪያ በሴሎል ላይ ማለት ነው ስለ ሴሎላቸውን ከማውራታችን በፊት ጀነራሊ ፕሮካሪዮቲክ እና eukaryotic ሴል መካከል ያለው ልዩነት ስንመለከት ፕሮካሪዮቲክ ሴል መጀመሪያ ህይወት በእርዝ ላይ ኤግዚስት ማድረግ ስትጀምር የተነሱ ከ4.3.5 ቢሊዮን years ago የመጡት ወይም ኤግዚስት ያደርጉት ፕሮካሪዮቲክ ሴል ናቸው ከዛን ያ ሲስተም እርዝ ላይ ያለው አትሞስፌር እንዲሁም ደግሞ ሁኔታው እየተመቻቹ ሲመጡ ሲምፕል የነበሩት ኦርጋኒዝም ሞር ኮምፕሌክስ የሆኑ ሲመጡ eukaryotic cells ኤግዚስት ማድረግ ጀመሩ ማለት ነው በመካከል ያለው ቤዚክ ልዩነት ምንድነው ፕሮካሪዮቲክ ሴልስ no membrane bound nucleus ነው ያላቸው ማለትም ኒውክለሳቸው ባውንድድ አይደለም eukaryotic cell ግን ኒውክለሳቸው በኒውክሊየር ኤንቨሎፕ ባውንድድ ነው ኢን ጀነራል ደግሞ eukaryotic cells የራሳቸውን membrane bound የሆኑ ኦርጋኔልስ አላቸው ለምሳሌ ማይቶኮንድሪያ ሊሆን ይችላል ክሎሮፕላስት መጥቀስ እንችላለን ላይዞዞም እና ጎልጂ አፓራተስ membrane bound organelles of eukaryotic cell ናቸው ከዛን በመቀጠል ወደ ሴል ወላቸው ደግሞ ስንገባ ጥያቄያችን እሱ ስለሆነ prokaryotic cell wall is made from peptidoglycan ነው ለምሳሌ ባክቴሪያ መጥቀስ እንችላለን ባክቴሪያ prokaryotic እንዲሁም ደግሞ unicellular organism ነው የባክቴሪያ ሴል wall የተሰራው ከፔፕታይዶግላይካን ነው የፔፕታይዶግላይካን ደግሞ ኮምፖነንቶች ወይም ደግሞ ኬሚካል ኮምፖዚሽን ስንመለከት ሹገር እና አሚኖ አሲድ ነው ማለት ሶ ይሄ ነው የeukaryotic cell ደግሞ ስንመለከት it differs depend upon their type of cell ማለት ነው different types of eukaryotic cell አሉ እንደ ልዩነታቸው ሴል ወላቸው የተለያየ ነው ለምሳሌ ፈንጋይ እና ፕላንትስ ፖሊሳካራይድ ከሴሉሎስ ነው ከሴሉሎስ ነው ሴሏቸው የተሰራው ሴሉሎስ ደግሞ ፖሊሳካራይድ ነው ለምሳሌ እንዲሁም ደግሞ ፕሮቲስ እና አልጌን ሴሎን ስንመለከት ደግሞ የነሱ ደግሞ የተሰራው ባዮጄኒክ ሲሊካ ካልሲየም ካርቦኔት እና አጋር ነው
የፈንጋይን ደግሞ ስንመለከት የፈንጋይ ሴል ዎል ከቺትን ነው የተሰራው ማለት ነው። ሶ የፕሮካሪዮቲክ ሴሎች ሜንሊ ከሹገርና አሚኖ አሲድ ነው የሚሰራው ብለን ጀነራላይዝ ማድረግ እንችላለን። የዩካሪዮቲክ ሴል ግን ምንም አይነት ጀነራላይዝ ማድረግ አንችልም። ምክንያቱም የተለያዩ ዩካሪዮቲክ ሴልስ አሉ። እነዚህ የተለያዩ ዩካሪዮቲክ ሴል ደግሞ የራሳቸው የሆነ ሴል ዋል አላቸው። ስለዚህ ከተሰጡን ጥያቄዎች ስንመለከት the site of energy production የሚለው አይሆንም። impermeable መሆንናት አይገልጽም፣ አይገናኝም ጭራሽ። ቾይስም ስንመለከት stronger than eukaryotic cell ምንም አይነት ዲፈረንስ በዛ መናገር አንችልም። ቾይስ ዲን ስንመለከት ግን made from sugar and amino acid የሚለው ትክክለኛው መልስ ይሆናል ማለት ነው። question number 3 consider the following features of cells. 1 half pili, 2 half chromosome, 3 half circular DNA, 4 half larger ribosomes. Which of the above features of cells can be included in eukaryotic cells? Choice A 2 and 3, choice B 1 and 2, choice C 2 and 4, choice D 1 and 3. So this guy የተለያዩ features of cell የተሰጠናል ማለትም የዩካሪዮቲክ እና የፕሮካሪዮቲክ ሴልስ ፊቸር ተሰጥቷል። ከነዛ ውስጥ መርጠን የዩካሪዮቲክ የሆነውን እንድንመድብ ነው የተሰጠን። ሶ ልዩነታቸው መጀመሪያ ስንመለከት በፕሮካሪዮቲክ እና በዩካሪዮቲክ ሴልስ አንደኛ ፕሮካሪዮቲክ ሴልስ ሃፍ ፒላይ ያላቸው ለሙቭመንት የሚጠቀሙበት ሄር ላይክ ስትራክቸር የሆነ ፒላይ ሲኖራቸው ዩካሪዮቲክ ሴልስ ግን ያ ስትራክቸር የላቸውም ማለት ሶ they don't have pili. ሶ ሃፍ ፒላይ የሚለው የመጀመሪያው ዋን ትወጣለች ማለት ነው። Then prokaryotic cells circular DNA, they have circular DNA which is not associated with protein to form chromosomes. Prokaryotic cells ያላቸው DNA ምንድነው ሼፑ ሰርኩላር ነው። እንዲሁም ደግሞ ሰርኩላር ከመሆኑ በተጨማሪ ሂስቶን ፕሮቲን የላቸው ወይ ደግሞ ማንኛውም ፕሮቲን ስለሌላቸው ክሮሞዞም ፎርም አያደርጉም። እንደሚታወቀው ክሮሞዞም ማለት DNA ፕላስ ፕሮቲን ነው። ሶ ፕሮቲን ኮምፖነንት ከሌለው DNA ብቻ ነው ያለው ማለት ሶ ኮንክሉድ ማድረግ የምንችለው ምንድነው they don't have chromosome ብለን ኮንክሉድ ማድረግ እንችላለን። ምክንያቱም ያላቸው DNA ብቻ ስለሆነ ማለት ነው። ዩካሪዮቲክ ሴል ስንገባ ደግሞ በተቃራኒው እዚህ ጋር ሰርኩላር የነበረው DNA ሊኒየር DNA ሆነና ከማን ጋር አሶሺየት ይሆናል? ከሂስቶን ፕሮቲን ጋር አሶሺየት በመሆን ክሮሞዞምን ፎርም ያደርጋል ማለት ነው። ሶስተኛው ልዩነታቸው ደግሞ the size of their ribosome ነው። ፕሮካሪዮቲክ ሴልስ smaller ribosome ሲኖራቸው which is 70S ወይም ደግሞ ሳይድበርግ ኮንስታንት eukaryotic cell ደግሞ larger ribosome ወይም ደግሞ 80S or 80 Rydberg's constant አላቸው ማለት ነው። ሳይድበርግ ኮንስታንት ሶ ከተሰጠን ቾይሱን ስንመለከት half pili የሚለው eukaryotic cell የላቸውም ብለናል። እዚህ ጋር don't have pili። ሁለተኛው ደግሞ half chromosome linear DNA ከሂስቶን ፕሮቲን ጋር አሶሺየት ስለሆነ ክሮሞዞም ፎርም ያደርጋሉ ስላልን ሁለተኛው ኦፕሽን ይሆናል half chromosome። ሶስተኛው half circular DNA ዲኤንኤያቸው ሊኒየር እንጂ ሰርኩላር አይደለም። ስለዚህ ሶስተኛ ይሆናል። አራተኛው ሃቭ ላርጀር ራይቦዞም ይሄው እንደምትመለከቱት በይሄኛው 80S ነው፣ ይሄ ደግሞ 70S ነው። ሶ ባይ 10S ዲፈረንስ አለው። ሶ ሃቭ ላርጀር ራይቦዞምስ እና ሃቭ ክሮሞዞም የሚለው ትክክለኛው መልስ ይሆናል። እሱ ደግሞ ቾይስ ሲ ላይ ይገኛል ማለት ነው። question number 4 according to the fluid mosaic model of plasma membrane, choice A, the membrane has uniform composition of proteins. Choice B, glycoproteins form a double layer. Choice C, phospholipid bilayer forms the basic structure of the membrane. Choice D, peripheral proteins are tightly attached on the membrane. እንደሚታወቀው ከ1665 በኋላ ማለትም ሮበርት ሁክ ለመጀመሪያው ሴል ዲስከቨር ካደረገበት ጊዜ ጀምሮ የተለያዩ ሴል ቲዮሪዎች ነበሩ። እንዲሁም ነው ፕላዝማ ሜምብሬን ሞዴሎችም ሲጠቀሱ ነበር። ለምሳሌ በ1895 ቻርልስ ኦቨርተን ሴል ሜምብሬን is composed of some kind of lipids ብሎ ለመጀመሪያ ጊዜ ከተነሳበት ጀምሮ እስከ ፍሉድ ሞዛይክ ሞዴል እስከሚመጣበት ድረስ የተለያዩ ነበሩ። አሁን በዚህኛው ጥያቄ ደግሞ ስፔሲፊካሊ የሚጠይቀን ስለ ፍሉድ ሞዛይክ ሞዴል ነው። ሶ ወደ ፍሉድ ሞዛይክ ሞዴል ስንገባ አንዳንድ ነጥቦችን according to the fluid mosaic model of the plasma membrane የመጀመሪያው the cell membrane is composed of double layer of phospholipid ነው። double layer አለው። double layer ደግሞ የሚሰራው phospholipid upper layer እና lower layer ከምንድነው የሚሰራው double layer ነው። the phospholipid bilayer form the basic structure of the membrane
እንዲሁም ደግሞ ቤዚክ ስትራክቸሩ ፎስፎሊፒድ ነው ማለት ነው። ሌላኛው ደግሞ ኮምፖነንቱ ምንድነው? unlike integral proteins, peripheral membrane proteins do not stick into hydrophobic core of the membrane and they tend to be more loosely attached. ሴል ሜምብሬን የራሱ ኮምፖነንቶች አሉት። ማለትም ኢንተግራል ፕሮቲን አለው፣ ፔሪፌራል ፕሮቲን አለው፣ ግላይኮፕሮቲንስ አለው፣ ኮሌስትሮል አለው። ከዛ ውስጥ ኢንተግራል ፕሮቲን ሁለቱንም ሜምብሬን ስፓን ያደርጋል ማለትም the upper እና the lower so ሁለቱንም the hydrophobic ኮርን እንዲሁም ደግሞ the hydrophobic እና the hydrophilic ኮርን ስፓን ያደርጋል። ነገር ግን the peripheral proteins ወደ hydrophobic ኮሩ ያናይል አይገቡ loosely attached ነው የሚሆኑት outer layer ላይ ስለሚገኙ ማለት ነው። so ስንመለከት ፎስፎሊፒዱ the main fabric of the plasma membrane ነው። ኮሌስትሮል ደግሞ between the phospholipids and the phospholipid bilayers. Integral protein embedded within the phospholipid layers. Peripheral protein ደግሞ inner or outer surface of the phospholipid bilayer ነው አንዱ ላይ ብቻ ነው አታች የሚሆኑት። ካርቦሃይድሬት ደግሞ attached to proteins on outside membrane layers. so ትክክለኛው መልስ ምን ይሆናል? choice C phospholipid bilayer forms the basic structure of the membrane ማለት ነው። ለምን ሌላ ያልሆነም ብለን ስንመለከት the membrane has uniform composition of proteins እንዳንል ያልሆነበት ምክንያት አንደኛው ከስሙ እንደምንረዳው the fluid mosaic ሞዴል ነው። ሞዛይክ የሚለው ስያሜ የሚያመለክተው ምንድነው? ፕሮቲኖች በሜምብሬን ውስጥ ምን አይነት ስትራክቸር ወይም ደግሞ ፖዚሽን እንዳላቸው የሚያሳይ ነው። the mosaic part of the name comes from the way the protein in the membrane gives a patchwork appearance when viewed from the inside or outside. የሆነ ዩኒፎርም የሆነ ኮምፖዚሽን የላቸው ማለት ነው። ሞዛይክ የተባለበት ምክንያት ለዛ ነው። ሌላኛው ግላይኮፕሮቲን ፎርም የደብል ሌየር ደብል ቀደም እዚህ ጋር እንዳልኳችሁ ደብል ሌየር ፎርም የሚያደርገው ማን ነው? ፎስፎሊፒድ ነው። ሶ ግላይኮሊፒድ አይሆንም ማለት ነው። ቾይስ ሲ ትክክለኛው መልስ ነው እሱ። ዲ ደግሞ peripheral proteins are tightly attached on the membrane አይደለም፣ እዚህ ጋር loosely attached ናቸው ብያችኋለሁ። ሶ ቾይስ ሲ ትክክለኛው መልስ ነው። ስትራክቸሩን ስንመለከት ይሄው እንደምትመለከቱት ግላይኮፕሮቲን አፐር ፓርት ላይ ይኖረናል። ከዛን እዚህ peripheral protein ያው አንዱ ስፓን ያደርጋል ያልኳችሁ ለዚህ ነው። አንደኛው ወይ above layer ላይ ወይ ደግሞ the lower layer ነው እንጂ የሚገኘው እንደ እዚህ ጋር እንደምትመለከቱት እንደ integral proteins ከአንደኛው ከlower layer ወደ upper layer cross አያደርግም ማለት ነው። እንዲሁም ደግሞ ሳይቶፕላዝም አለ፣ ኮሌስትሮል እዚህ ጋር እንደምትመለከቱት አለ፣ ቻናል ፕሮቲንስ ይኖራል፣ ካርቦሃይድሬት ያው አፐር ፓርት ላይ አለ። ባይላም ያው ኢንተግራል ፕሮቲን ከአፐር ውስጥ ወደ ሎወሩ ሃይድሮፊሊክ ሌየር ይሄው እዚህ ውስጥ ከላይ እዚሁ ደግሞ ሃይድሮፎቢክ አለ፣ ሁለቱም ክሮስ የሚያደርግ ነው። ነገር ግን peripheral protein ይሄው እንደምትመለከቱት ሃይድሮፊሊክ ሌየር ላይ ነው ሃይሊ አታችድ የተደረገው ማለት ነው። Question number 5. Which of the following is correct about the structure of the cell membrane? Choice A. Phospholipid molecule forms a transport channel. Choice B. Protein molecules form a double layer. Choice C. The membrane has a fluid nature that is regulated by cholesterol. Choice D. Proteins form the outer layer while phospholipids form the inner layer. So the following statements are correct about the structure of the cell membrane. የመጀመሪያው የሚሆነው phospholipid bilayer የሚለው basic structure የሚሰራው the base for the membrane and it forms the outer layer. outer layer upper and lower layer ከphospholipid ነው የሚሰራው ለዛ ነው bilayer የተባለው upper እና lower phospholipid ስለሆነ። ቀጣዩ integral protein ነው። integral protein የምላቸው carrier እና channel protein ናቸው። እነዚህ ደግሞ play an important role in transporting substances across the cell membrane. ሌላኛው ኮምፖነንት ኦፍ ዘ ሴል ሜምብሬን ፋቲ አሲድ ነው። ፋቲ አሲድ እና ኮሌስትሮል ናቸው። ፋቲ አሲድ እና ኮሌስትሮል ደግሞ ምን ያደርጋሉ? they regulate the fluidity of the cell membrane. እንዴት ነው ሬጉሌት የሚያደርጉት ብለን ስንመለከት saturated fatty acid makes the model membrane more rigid እንዲሆን ያደርጋሉ። ኮምፓክት ስለሚሆን ኮምፓክት ከሆኑ ደግሞ ፍሉዲቲ አይኖራቸውም ማለት ነው። እንዲሁም ደግሞ while the unsaturated fatty acid ከሆነ ደግሞ ፍሉዲቲ ይጨምራል፣ ምክንያቱም ሞር ኮምፓክት ስለማይሆኑ ማለት ነው። ኮሌስትሮል ደግሞ እንዴት ነው የሚያደርገው ብለን ስንመለከት ኮሌስትሮል helps to restrict the passage of molecules by increasing the packing of phospholipids. ፍሉዲቲን የሚቀንሰው ፓክ እንዲሆኑ በማድረግ
ፓሴጅ ኦፍ ሞለኪውልስን ኮንትሮል ማድረግ ይችላል ማለት ነው። እንዲሁም በተጨማሪ ፍሉይዲቲን ሬጉሌት ያደርጋል። ሶ ከዚህ የተሰጠም ቾይሶች ውስጥ ቾይስ ኤ ፎስፎሊፒድ ሞለኪውል ፎርምስ የትራንስፖርት ቻናል ኢት ዳትስ ኢንኮሬክት። ምክንያቱም እዚህ ጋር እንደነጓር ኢንተግራል ፕሮቲን ነው ትራንስፖርት ቻናል የሚፈጥሩት። ቢ ፕሮቲን ሞለኪውልስ ፎርም የደብል ሌየር ዳትስ ኢንኮሬክት። ምክንያቱም ፎስፎሊፒድ ነው ባይሌየር ደብል ሌየሩን የሚሰራልን። ቾይስ ዲ ደግሞ ስንመለከት ፕሮቲንስ ፎርም ዲ አውተር ሌየር ዋይል ፎስፎሊፒድ ፎርም ዘ ኢነር ሌየር አይደለም። ፎስፎሊፒድ አውተር ሌየር ፎርም ያደርጋሉ። ፕሮቲን ደግሞ ሞዛይክ የሆነ ፓች ወርክ ይሰጣሉ። ሶ ቾይስ ሲ ዘ ሜምብሬን ሃዝ ፍሉይድ ኔቸር ዳት ኢዝ ሬጉሌትድ ባይ ኮሌስትሮል። ኮሌስትሮል አማካኝነት ፍሉይዲቲ ወይ ይቀንሳል ወይ ይጨምራል ማለት ነው። Question number 6. 3 different cells are in the process of transporting materials across the cell membrane as indicated below. Cell 1, water from high concentration to low concentration. Cell 2, sodium plus ion from high concentration to low concentration. Cell 3, glucose from low concentration to high concentration. Which types of transfer mechanism do the above cells use respectively? Choice A, osmosis, facilitated division, active transport. Choice B, osmosis, active transport, facilitated division. Choice C, facilitated division, osmosis, active transport. Choice D, facilitated division, active transport, and osmosis. ሶ ይህን ጥያቄ መስራታችን በፊት ኢንዲፔንደንትሊ ዘ ትራንስፖርት ሲስተም ስንመለከት ሶስት አይነቱን እዚህ ጋር የተጠቀሰው ሶስት ናቸው። ሌሎችም አሉ። ለምሳሌ እንደ ኢንዶሳይቶሲስ፣ ኤክሶሳይቶሲስ የመሳሰሉ ሌሎች አይነት ትራንስፖርት ሲስተም አሉ። ነገር ግን ጥያቄያችን የሚጠይቀው ስለ ሶስቱ ስለሆነ ማለትም ስለ ሲምፕል ኦስሞሲስ፣ ፋሲሊቴትድ ዲቪዥን፣ አክቲቭ ትራንስፖርት ስለሆነ ሶስቱን ብቻ የምንመለከት ይሆናል። ሶ መጀመሪያ ሲምፕል ዲቪዥን ስንመለከት ሲምፕል ዲቪዥን የምንለው ኢትስ ዘ ዲቪዥን ኦፍ the movement of substance from higher concentration to lower concentration. እዚህ ስለ እንደምትመለከቱት እዚህ ጋር ወደ 7 ነጥቦች እዚህ ጋር እንደምታዩት ሬድ ዶቶች አሉ። ከነሱ ወደ lower concentration አለ። so it's movement of substances from higher concentration to lower concentration ነው። just movement ነው። facilitated division ደግሞ facilitated divisionም ከሲምፕል ዲቪዥን ጋር የሚመሳሰለው ምንድነው? እሱም it is the movement of substance from higher concentration to lower concentration. ምንድነው የሚለየው ብለን ስንመለከት ከሃይ ኮንሰንትሬሽን ወደ ሎ ኮንሰንትሬሽን ለመሄድ ምን ያስፈልጋል? አየርን ፖር ኦር ካሪየር ፕሮቲን አለ። እዚህ ጋር አይረን ፖር ይኖራል ወይም ደግሞ ትራንስፖርት ቻናል ይኖረናል። በእነሱ አማካኝነት ነው ከሃይ ኮንሰንትሬሽን ወደ ሎ ኮንሰንትሬሽን የሚሄደው ማለት ነው። በተቃራኒው ደግሞ እነዚህ ሁለቱ ሲምፕል ዲቪዥን እና ፋሲሊቴትድ ዲቪዥን ፓሲቭ ፕሮሰስ ናቸው። ምክንያቱም ኢነርጂ ያስፈልጋል። ከሃይ ኮንሰንትሬሽን ወደ ሎ ኮንሰንትሬሽን ለመሄድ ምንም አይነት ኢነርጂ ሪኳየርመንት የላቸውም ማለት ነው። ነገር ግን አክቲቭ ትራንስፖርትን በምንመለከትበት ሰዓት አክቲቭ ትራንስፖርት ምንድነው? it's the movement of particles from low concentration to higher concentration ማለት ከሎወር ኮንሰንትሬሽን ወደ ሃይ ኮንሰንትሬሽን ሙቭመንት የሚኖረው በማን ነው? በአክቲቭ ትራንስፖርት ምክንያት ነው ማለት ነው። ለዚህም ደግሞ ምን ይጠቀማል? ኢነርጂን ይጠቀማል ማለት ነው። እዚህ ላይ ስንመለከት ዲቪዥን አለ across the membrane from high concentration to low concentration facilitated division አለ iron pore ይኖራል ወይም ደግሞ channel protein ይኖራል። በዛ አማካኝነት ከሃይ ኮንሰንትሬሽን ወደ low concentration ይኖራል። active transport ደግሞ ከሎ ኮንሰንትሬሽን ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ዳይመንድ ቅርጽ ያለው ሎ ኮንሰንትሬሽን ነው። እዚህ ጋር ደግሞ ኦሬዲ ሃይ ኮንሰንትሬሽን አለ። ሶ ከዚህኛው ከሎ ኮንሰንትሬሽን ወደ ሃይ ኮንሰንትሬሽን by expanding ATP ሙቭ ያደርጋል ማለት ነው። ሶ ወደ ጥያቄያችን ስንመለስ ሴል ዋለ ምንድነው ያለው? water from high concentration to low concentration. ሶ ምን ይሆናል? ይሄ ኦስሞሲስ ይሆናል ማለት ነው። then sodium ion from high concentration to low concentration. sodium ion ሲሆን ምንድነው የምንጠቀመው? facilitated division ነው። ምክንያቱም iron pore እንጠቀማለን። so osmosis then facilitated division. ከዛም glucose from low concentration to high concentration, active transport. So the correct choice is choice A. Question number 7. Suppose you took a container and divided it into two halves by a membrane which is permeable to water and labeled the two halves as A and B. Finally,
you added hypertonic solution in A and hypotonic solution in B. What will be the expected result of this experiment? Choice A, rise of the water level in both halves. Choice B, rise of the water level in B. Choice C, rise of water in level A in A. Choice D, no change in both halves. So ይሄን ከመስራታችን በፊት ሶስት ታይፕ ኦፍ ሶሉሽን አለ አይዞቶኒክ ሃይፖቶኒክ እና ሃይፐርቶኒክ ሶሉሽን እነሱ ምንድናቸው የሚለውን እንመልከት የመጀመሪያው ሃይፐርቶኒክ ሶሉሽን ነው ሃይፐርቶኒክ ሶሉሽን የምንለው የሴሉ የሶሊድ መጠን በከፍተኛ ሲሆን ሃይፐርቶኒክስ ሴሉ ሃይፐርቶኒክ እንሏል ወይም ደግሞ ሰራውንዲንጉ ለምሳሌ እዚህ ጋር የምንመለከተው በሰራውንዲንጉ ነው ይሄ ፊገር የሚያሳያችሁ ሶ ሰራውንዲንጉ ምንድነው ሶሊድ ኮንሰንትሬሽኑ ከፍተኛ ነው ማለት ነው ሃይፐርቶኒክ ስንል የሰራውንዲንግ ውስጥ ያለው የሶሊድ ኮንተንት ከወተሩ ኮንተንት ይበልጣል ሶ ሴሉ ምን ያደርጋል ወተርን ጊቭ ኦፍ ያደርጋል ማለት ነው ሶ ወተርን ሪሊዝ ያደርጋል አይዞቶኒክ ላይ ደግሞ ወተርና ኢንቫይሮንመንቱ ምን አይነት ተናላችሁ ሶሊድና የሶሊድ አማውንት እና የወተር አማውንት እኩል ስለሆነ የሚገባውም ወተር እኩል ነው የሚወጣውም እኩል ነው ማለት ነው ሃይፖቶኒክ ሲሆን ደግሞ the solvent ብዙ ነው ማለት ወይም ደግሞ የወተር አማውንት በጣም ብዙ ነው ያለው ለምሳሌ አካባቢው ላይ ብዙ ወተር የሚገኝ ከሆነ እንዲሁም ደግሞ ሴሉ ላይ ትንሽ ወተር ሲሆን ከሰራውንዲንጉ ወደ ሴሉ ውሃ ይገባል ማለት ነው ከሰንጠ ጥያቄ ላይ ደግሞ ስንመለከት ኮንቴነር A እና ኮንቴነር B ተሰጥቶናል ኮንቴነር A ሃይፐርቶኒክ ሶሉሽን ነው ብለናል ምክንያቱም ሎወር ኮንሰንትሬሽን ስላለው ወተር ፖቴንሻል ስላለው ቾይስ B ደግሞ ኮንቴነር B ደግሞ ሃይፖቶኒክ ነው ተብለናል ሃየር ወተር ፖቴንሻል አለው ሶ በኦስሞሲስ ጊዜ ምን አይነት ኢፌክት ይኖራል የሚለውን ስንመለከት ቾይስ A ሃይፖቶኒክ ነው ብለናል ኮንቴነር A ሃይፖቶኒክ ነው ብለናል ምን ማለት ነው ያ በውስጡ ያለው የውሃ መጠን በጣም ትንሽ ነው ሶ ምንድነው የሚያደርገው ውሃ ያገኛል ማለት ነው ውሃ የሚያገኝ ከሆነ ምን ይሆናል the water level rises ኮንቴነር B ደግሞ መጀመሪያም የነበረው ውሃ መጠን ከፍተኛ ነው ሶ በኦስሞሲስ አማካኝ ምን ያደርጋል ያ የነበረውን የውሃ መጠን ለኮንቴነር A ሉዝ ስለሚያደርግ the water level in B drops ማለት ነው ሶ ትክክለኛው መልስ ምን ይሆናል C ማለት rise of the water level in A በA ላይ ራይዝ ያደርጋል B ላይ ደግሞ ድሮፕ ያደርጋል ማለት ነው ቀጣዩ ጥያቄ question number 8 A class of grade 11 students were given two solutions A and B of unknown concentration separated by a semi-permeable membrane the teacher instructed them to observe any change in the water levels of the two solutions After a few minutes, the students observed the water level in solution A has decreased. What could their students conclude from their observation? Choice A, solution B had positive water potential. Choice B, solution A had higher water potential. Choice C, the two solutions were isotonic. Choice D, solution A was hypertonic. ሶ መጀመሪያ ግብናችን ስናወጣ የA እና የB ኮንሲደሬሽናቸው አይታወቅም ብለናል ከዛም በኋላ ግን ምንድነው የተደረገው after few minutes the student observed the water level in solution A has decreased የA water level እንደቀነሰ ተሰጥቶናል ሶ ትክክለኛው መልስ ይሆናል B solution A had a higher water potential የሚለው ይሆናል ማለት ነው ምክንያቱም water level water potential high ስለሆነ ነው ድሮፕ የሚያደርገው ወይም ደግሞ የሚቀንሰው ይሄን ደግሞ ስንሰራው ለምሳሌ A አለን water level drop አደረገ ብለናል የB ምንም አልተሰጠንም የሶሉሽኑ water potentialም አልተሰጠንም ስለዚህ ግን ከተሰጠን ከዚህ ሶሉሽን A water level ቀንሷል ከሚለው ተነስተን ምን ኮንክሉድ ማድረግ እንችላለን ስንል water level drop ካደረገ ያ ወተር ወደላ ሶሉሽን መሄድ አለበት ሶ የA የሚቀንስ ከሆነ የB ምን ይላል ይጨምራል ማለት ነው ወቀጣል water level drop አደረገ ማለት በመጀመሪያ ምን መሆን አለበት ለመስጠት high water potential ሊኖረው ይችላል ማለት ነው ሶ ምንድነው መጀመሪያ hypotonic solution ነው ማለት ነው ይሄኛው ደግሞ water level rise ካደረገ water gain አድርጓል ማለት ነው
ወተር ጌን ለማድረግ ደግሞ ሶሉሽን ምን መሆን አለበት? ሃይፖቶኒክ ሶሉሽን ወይም ደግሞ የነበረው የውሃ መጠን ዝቅተኛ መሆን አለበት። ስለዚህ ትክክለኛው ቾይስ የሚሆነው ሶሉሽን ኤ had a higher water potential የሚለው ትክክለኛው መልስ ይሆናል። Question number 9. A student did an experiment and found out that catabolism of amino acid produces toxic ammonia in the liver cells, which gradually get converted into urea and excreted through urine. What would be the result of the experiment if osmosis was blocked? The liver cells, choice A, gain water and become turgid. Choice B, excrete more ammonia and urea. Choice C, become more active and produce more energy. Choice D, become damaged and lose functionality. እዚህ ጋር የሚጠይቀን ስለ ኦስሞሲስ ደግሞ one kind of transport system ነው። ቅድም ካየናቸው ነው ትራንስፖርት ሲስተም መካከል ማለትም ከፋሲሊቴቲቭ ዲቪዥን ከአክቲቭ ትራንስፖርት መካከል አንደኛው የሆነው ኦስሞሲስ ነው። ኦስሞሲስ ደግሞ the transport of ወይም ደግሞ the movement of water particles from higher concentration to lower concentration. so በዚህኛው ኤክስፔሪመንት ላይ ኦስሞሲስን ብሎክ ብናደርግ ወይም ደግሞ የሙቭመንት ኦፍ ዋተርን ቶታሊ ብሎክ ብናደርግ ምንድነው የሚፈጠረው የሚል ጥያቄ ነው። ከጥያቄው መረዳት እንደምንረዳው the liver cell is placed in hypertonic solution ምክንያቱም ምንድነው there is catabolism of amino acid ነው። catabolism of amino acid ካለ ደግሞ ይህ ሪአክሽን ምን ፕሮዲዩስ ያደርጋል? አሞኒያን ፕሮዲዩስ ያደርጋል። ሶ ጊዜ በሄደው ቁጥር የአሞኒያ ኮንሰንትሬሽን እየጨመረ የዋተር ኮንሰንትሬሽን ደግሞ እየቀነሰ ይመጣል። ሶ ምን ይሆናል? ሃይፐርቶኒክ መጨረሻ ላይ ሃይፐርቶኒክ ሶሉሽን ይሆናል። ሶሉሽን with a higher solid concentration ማለትም ከውሃው ይልቅ የአሞኒያ ኮንሰንትሬሽን በልጧል ማለት ነው። ሶ ኦስሞሲስን አለው ብናደርግ ምን አይነት ኢፌክት አለው? ኦስሞሲስን ብሎክ ብናደርግ ምን አይነት ኢፌክት አለው የሚለውን ስንመለከት የመጀመሪያው ኦስሞሲስን አለው ብናደርግ ምንድነው የሚያደርገው? the cell loses water and began to shrink surrounding ላይ አሞኒያ በጣም ኮንሰንትሬትድ ሆኗል። ሶ ሴሉ ውሃን ሉዝ በማድረግ ሽሪንክ ይሆናል ማለት ነው። ኦስሞሲስን ደግሞ ቶታሊ ብሎክ ብናደርገው ምን ይፈጠራል? the cell become damaged and lose functionality ምክንያቱም the concentration of ammonia በጣም ይጨምራል። concentration of ammonia ከጨመረ ደግሞ እዚህ ጋር እንደነገረን ቶክሲክ ነው ተብሎ ተነግረናል። ሶ ቶክሲክ ከሆነ ደግሞ ሴላችንን ዳሜጅ በማድረግ ፋንክሽናሊቲው ሉስ እንዲሆን ያደርጋል ማለት ነው። ሶ ከተሰጠን አራቱ ጊቨን ቾይሶች መካከል ትክክለኛው መልስ የሚሆነው ዲ ነው። become damaged and lose functionality የሚለው ይሆናል ማለት ነው። Question number 10. Which of the following is a correct match of cellular organelles and their corresponding function? Choice A, vacuole strength and elasticity. Choice B, mitochondria, ATP synthesis. Choice C, lysosome, modification of proteins. Choice D, Golgi body, digesting foreign ሴልስ በሰውነታችን ውስጥ ያሉ ኦርጋኒዝ የራሳቸው የሆነ ፋንክሽን አላቸው ማለትም ከኒውክለስ ጀምሮ ማለት ጄኔቲክ ማቴሪያል ሶር ከሚደረግበት ኦርጋኒዝ ጀምሮ እዚህ ላይ የምናያቸው እነ ቫኪዩል፣ ማይቶኮንድሪያ፣ ላይሶዞም፣ ጎልጂ ቦዲ ወይም ደግሞ ጎልጂ አፓራተስ ብለን የምንጠራው በሌላ ስሙ የራሳቸው የሆነ ፋንክሽን አላቸው። ሶ እዚህ ጋር የሚጠይቀን ኦርጋኔሉ ከፋንክሽኑ ጋር በትክክል ኮሬክትሊ ማች የሆነ የትኛው ነው የሚለው ነው። ይሄንን ስንመለከት የእያንዳንዱ ፋንክሽን ስንመለከት የመጀመሪያው ቫኪዩል ነው የተሰጠው። ቫኪዩል በፕላንትና በአኒማልስ ላይ የተለያየ ነው። ፕላንቶች ትልቅ ላርጅ የሆነ ቫኪዩል ሲኖራቸው በአኒማልስ ግን ትንሽ ቫኪዩል ነው የሚኖራቸው። ሶ የፕላንትን ጥቅም ስንመለከት ኢትስ ሜንቴንስ ፕላንት ሴል ተርጂዲቲ። ይሄም የሚሆነው እንዴት ነው? ኦስሞሲስ ኢዝ ዘ ሙቭመንት ኦፍ ዋተር ፍሮም ሃይ ኮንሰንትሬሽን ቱ ሎወር ኮንሰንትሬሽን ብለናል። ሶ ውሃ ወደ ፕላንቶች ሙቭ ኢን በሚያደርግበት ሰዓት ቫኪዩል ላይ ስቶር ይደረግና ጊቭ ቫኪዩል ስትሬች በማድረግ ሴል ሳይቶፕላዝምን ፑሽ በማድረግ ዜን ደግሞ ያ ሳይቶፕላዝም ደግሞ ሴሉን ፑሽ በማድረግ ተርጂዲቲውን ሜንቴን እንዲያደርግ ይረዳል ማለት ነው። ሌላኛው ደግሞ ማይቶኮንድሪያ ነው። ማይቶኮንድሪያ ደግሞ የምናየው ሳይት ኦፍ ኢነርጂ ፕሮዳክሽን ብለን የምንጠራው ማለት ነው። the power house of the cell ብለን የምንጠራው ማይቶኮንድሪያ ለምንድን ነው? ኤቲፒ ሲንተሲስ የሚካሄድበት ስለሆነ ማለት ነው። ቀጣይ ዩኒት ላይ የምንመለከተው ወይም ደግሞ ኢነርጂ ትራንስፎርሜሽን የሚለው ዩኒት ላይ ማይቶኮንድሪያ ለምን ኤቲፒ ሲንተሲስ የሚካሄድበት እንደሆነ የምንመለከት ይሆናል። ሶ ማይቶኮንድሪያ ላይ ክረብ ሳይክል እና ሊንክ ሪአክሽን የሚካሄድበት የሳይት ኦፍ
የነዛ ሳይት ኦፍ ሪአክሽን ነው። ሶ ማይቶኮንድሪያ ላይ ኤቲፒ ሲንተሲስ ይመሰረታል። እንዲሁም ደግሞ ኢቲሲም ዋናው ደግሞ ወይም ደግሞ አብዛኛው የኤሮቢክ ሪስፓይሬሽን ኤቲፒ ፕሮዲዩስ የሚደረገው ማይቶኮንድሪያ ላይ ነው። ዴን ላይዞዞም የሚለው ነው። ላይዞዞም ደግሞ the suicide bag of the cell ብለን የምንጠራው ማለት ነው። ይህም ለምንድን ነው የምንለው? የተለያዩ ዳይጀስቲቭ ኢንዛይሞችን ስለሚይዝ ይሄኛው እነዚህ ዳይጀስቲቭ ኢንዛይምስ they digest foreign cells excess or worn out organelles ማለት ነው። ሶ ላይዞዞም ምንድነው ያለው ጠቀሜታ? አንደኛው ፋጎሳይቶቲክ ዋይት ብለድ ሴል ላይ በአባንደንትሊ ይገኛል። ምክንያቱም እንደምናውቀው ዋይት ብለድ ሴልስ ለኢሚዩን ሲስተም ከፍተኛ የሆነ ሮል አላቸው። ከነዛ ውስጥ ደግሞ ፋጎሳይቲክ ዋይት ብለድ ሴልስ አንደኞቹ ናቸው። እነዚህ ዋይት ብለድ ሴልስ ፎሪን ሴልስ በሚገቡበት ሰዓት ዳይጀስት ያደርጋሉ። ለዛም ደግሞ ማንን የትኛውን ኦርጋኔል ይጠቀማሉ? ላይዞዞምን ይጠቀማሉ ማለት ነው። አራተኛው እዚህም የተጠቀሰው ጎልጂ ቦዲ ነው። ጎልጂ ቦዲ ወይም ደግሞ ጎልጂ አፓራተስ የምንለው ሲሆን ይሄኛው ኦርጋኔል ደግሞ ለሞዲፊኬሽን ኦፍ ፕሮቲንስ የምንጠቀመው ነው። ሞዲፊኬሽን የተለያዩ ፕሮቲኖችን ፓክ የሚያደርግበት ወይም ደግሞ ታግ የሚያደርግበት ለምን አገልግሎት እንጠቀማለን? ያንን ፕሮቲን የተለያዩ ፕሮቲኖች የተለያየ ጠቀሜታ አላቸው። ያንን ጠቀሜታ ሞዲፋይ የሚያደርገው ወይም ደግሞ ዲተርሚን የሚያደርገው ይሄ ጎልጂ ቦዲ ነው ማለት ነው። ሶ ከተሰጠን ጥያቄዎች ውስጥ የትኛውን በትክክል እንትን ያለው ብለን ስንመለከት ቾይስ ቢ ነው which is mitochondria ATP synthesis ነው። ሌላውን ስንመለከት vacuole strength and elasticity አይደለም። ላይሶዞም ነው ስንመለከት ሞዲፊኬሽን ኦፍ ፕሮቲን ይላል። ሞዲፊኬሽን ኦፍ ፕሮቲን የማን ጠቀሜታ ነው? የጎልጂ ቦዲ ነው። ደግሞ ጎልጂ ቦዲ ዳይጀስቲንግ ፎሪን ሴልስ ይላል። ዳይጀስቲንግ ፎሪን ሴልስ የላይዞዞም እንጂ የጎልጂ ቦዲ አይደለም። የጎልጂ ቦዲ ጠቀሜታው ሞዲፊኬሽንስ ለሆነ ማለት ነው። እንዲሁም ደግሞ ጎልጂ ቦዲ ሴሉላር ፖስት ኦፊስ ነው። ይህ ማለት it labels and then distributes different molecules